سلام ودي አድናቆት ዩቲዩብ ቤተሰቦች እንዴት ናችሁ? አድናቆት ክፍሌ ይባላሉ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ማይክሮሶፍት ወርድ ላይ ቴብል ከመታስገቡባቸው የተለያዩ መንገዶች መካከል አንደኛውን አሳያችኋለሁ። ከዛ በፊት ለቻናሉ አዲስ ሆናችሁ ሰብስክራይብ እንደዚሁም ይሄን ቪዲዮ ላይክ በማድረግ ብትጀምሩ ቻናሉን ትደግፋላችሁ ማለት ነው። አሁን ቀጥታ ወደ ዛሬው እንሄዳለን። አሁን ቴብል ለማስገባት ምንድነው የምታደርጉት? የመደመር ምልክት አንድ ጊዜ ተነካላችሁ መደመሩ የኮለመናችሁን ብዛት ይወስናል ማለት ነው። በመቀጠል የዊድዛችሁን ስፋት ደግሞ በማይነስ እንደዚህ ተወክላላችሁ ማለት ነው። እንደምታዩት ነው 3 አድርጌያለሁ። ከዛ በኋላ ፕላስ አድርጋለሁ አንድ ኮለመን ሰራው ማለት ነው። ይሄው አንድ ኮለመን ይሆናል። አሁንም በድጋሚ 3 ጊዜ እንዲ ማይነስ ነካለሁ ፕላስ ነካለሁ። እናንተ ማይነሱን መጨመር ይቻላል፣ ፕላሱንም እንደየአስፈላጊነቱ እየጨመራችሁት መሄድ ትችላላችሁ ማለት ነው። አሁን እንደዚህ አድርጌያለሁ። እንደምታዩት 1 2 3 ነው የሰራው። ከዛ እንዲህ ካደረጋችሁ በኋላ ኢንተር ትምታላችሁ። እንደምታዩት ወዲያው ወደ ቴብል ይቀየርላችኋል ማለት ነው። ከዛ ይሄን አሁን እንዲጨምር ማድረግ ትችላላችሁ፣ እንዲቀንስ ማድረግ ትችላላችሁ ማለት ነው። ስለዚህ አሁን ኮለመን መጨመር ይፈልኩት ከዚህ በስተቀኝ ወይም በስተግራ ሊሆን ይችላል። ስለዚህ ክሊክ አረጋለሁ፣ ከዛ ራይት ክሊክ ነካለሁ። በመቀጠል ኢንሰርት ጋር አመጣና ኮለመን በየት በኩል ነው የምትጨምረው ይለኛል። ሌፍት ነው ራይት ይለኛል። ለምሳሌ ሌፍት ካልኩት በስተግራ ከቆምኩበት በስተግራ በኩል ሰጥቶኛል። ስለዚህ እዚህ ጋር ማስገባት ይችላልው። በተመሳሳይ ደግሞ ከዚህ ወደዚህ አንድ መጨመር ከፈለኩኝም ራይት ክሊክ ከዚህ ጋር ነካለው፣ ከዛ ኢንሰርት በራይት በኩል ነው የፈለኩት። እንደምታዩት አንድ አግኝቻለሁ ማለት ነው። በተመሳሳይ ሮ እንዲጨምርልኝ ደግሞ ከፈለኩኝ ደስ ያላችሁ ቦታ ጋር ክሊክ ማድረግ ይቻላል። ከዛ በኋላ ራይት ክሊክ ትነካላችሁ። በመቀጠል ኢንሰርት ነው የምትነኩት። ሮውን በየት ላስገባው ይላል። ቢሎ እና አባብ ሁለት ምርጫ ነው ያለው። ከላይ እንዲገባ ከፈለጋችሁ አባብ የሚለውን ትነካላችሁ። እንደምታዩት ከላይ ገብቶልናል ማለት ነው። እንደዚሁም ደግሞ ከስር ማስገባት ከፈለጋችሁ እዚች ጋር ነው ክሊክ የምታደርጉት። አሁን ከዚህ ወርታች ስለፈለግን ስለዚህ እዚች ጋር መጣለው ራይት ክሊክ፣ በመቀጠል ኢንሰርት፣ ከዛ በኋላ ኢንሰርት ሮ ቢሎ የሚለው እነካለው። ከስር እንደምትመለከቱት አግኝቻለሁ ማለት ነው። ስለዚህ በዚህ መልክ በጣም በቀላሉ ቴብል ማስገባት እንደዚሁም ደግሞ ቴብላችሁ ላይ ኮለመን ሮ መጨመር ትችላላችሁ ማለት ነው። ቪዲዮውን ከወደዳችሁት ላይክ ማድረግ እንዳትረሱ። እንደዚሁም እዚህ ኢንዲስክሪን ላይ የምትመለከቷቸው የተለያዩ የማይክሮሶፍት ወርድ ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ። በጣም ቻው።